ጤና ይስጥልን፣ እንደምን ዋላችኋል የተከበራችሁ ተመልካቾቻችን። ይህ የኢትዮጵያ ቴሌቪዥን ነው። በመላው ኢትዮጵያ የምትገኙ የመስቀል በዓልን ለምታከብሩ በሙሉ እንኳን አደረሳችሁ ለማለት እንወዳለን። ሜሮን ምትኩ ከተረኛ የስቱዲዮና የስርጭት ባለሙያዎች ጋር በመሆን የሰዓቱን ዜና ወደ እናንተ አደርሳለሁ። ዘግየት ብለን ደግሞ ባልደረባችን መሀሌ ታደለን ከአርባ ምንጭ የመስቀል በዓል እንዴት እንደተከበረ መረጃ ታደርሰናለች። አብራችሁኑ ነው። ወደ ቀዳሚው ዘገባችን አልፋለሁ። ሁሉም ሀገራት ካሁን በፊት የአየር ንብረት ለውጥን ለመከላከልና ለመቋቋም የገቡትን ቃል ወደ ተግባር እንዲቀይሩ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ጥሪ አቅርበዋል። ምክትል ጠቅላይ ሚኒስትሩ ይህንን ያሉት በ77ኛው የተባበሩት መንግስታት ጠቅላላ ጉባኤ ላይ ነው። ተስፋዬ ለሚሳ ተጨማሪ አለው። በኒውዮርክ እየተካሄደ በሚገኘው 77ኛው የተባበሩት መንግስታት ጠቅላላ ጉባኤ የሀገራት መሪዎች ለዓለም ፈተና በሆኑ ጉዳዮች ላይ እየመከሩ ይገኛሉ። የሩሲያ ዩክሬን ጦርነት፣ የአየር ንብረት ቀውስና ግጭቶች በጉባኤው ላይ በዋናነት ትኩረት ያገኙ ጉዳዮች ናቸው። በዚህ ጉባኤ ላይ ንግግር ያደረጉት ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን በአሁኑ ወቅት ዓለም በበርካታ ፈተናዎች ውስጥ እያለፈች መሆኗን ተናግረዋል። በተለይ በአየር ንብረት ለውጥ ምክንያት የሰው ልጆች ሕይወት አደጋ ውስጥ መሆኑንም ነው የገለጹት። Climate change and the resulting extreme weather conditions occur throughout the globe. The crisis largely affects መላው ዓለም በአየር ንብረት ለውጥ ምክንያት ከፍተኛ ችግር ውስጥ ይገኛል። ለችግሩ የተሰጠው ምላሽ አነስተኛ በመሆኑ ችግሩን የባሰ ውስብስብ አድርጎታል። ለማሳያነት የአፍሪካ ቀንድ በአየር ንብረት ለውጡ ከፍተኛ ችግር ውስጥ ነው። አሁን ላይ በቀጠናው የተከሰተው ከባድ ድርቅና ጎርፍ ትልቅ ጉዳት እያደረሰ ይገኛል። ክቡር ፕሬዚዳንት፣ የአየር ንብረት ለውጥና የሚያስከትላቸውን ጉዳቶች መከላከል ይቻላል። ስለዚህ ሁሉም ሀገራት ካሁን በፊት የአየር ንብረት ለውጥን ለመከላከልና ለመቋቋም የገቡትን ቃል ወደ ተግባር እንዲቀይሩ ጥሪ አቀርባለሁ። ሀገራቱ ወደ ከባቢ አየር የሚለቀቁ በካይ ጋዞችን ለመቀነስ የገቡትን ቃል ወደ ተግባር መቀየር ይገባቸዋል። We should act to meet our emission reduction target. ኢትዮጵያ የአየር ንብረት ለውጥን ለመቋቋም የአረንጓዴ አሻራ መርሃ ግብርን እየተገበረች ነው ያሉት ደመቀ መኮንን በዚህ መርሃ ግብር በበርካታ ቢሊዮኖች የሚቆጠሩ ችግኞች በመተከላቸው አሁን ላይ ጠንካራ የደን ተከላ ባህል ማዳበር መቻሉንም አንስተዋል። አፍሪካ በተባበሩት መንግስታት የጸጥታው ምክር ቤት ቋሚ መቀመጫ እንዲኖራት የጠየቁት ምክትል ጠቅላይ ሚኒስትሩ ደመቀ መኮንን አፍሪካውያን ጥያቄያችን ምላሽ እስኪያገኝ ድረስ ሁሌም ይህን ጥያቄ አጠናክረን እንቀጥላለን ብለዋል። አፍሪካ ሃዝ ኖ ፐርማነንት ሲት አት ዘ ዩኤን ሴኩሪቲ ካውንስል። አፍሪካ በተባበሩት መንግስታት የጸጥታው ምክር ቤት ቋሚ መቀመጫ እስካሁን አላገኘችም። የእኛ ጥያቄ የአፍሪካ ችግሮች አፍሪካዊ መፍትሄ ሙሉ በሙሉ ተግባራዊ መሆን የሚችለው በጸጥታው ምክር ቤት አፍሪካ ተገቢውን ውክልና ሲኖራት ብቻ ነው። ይህ ጥያቄ ሲመለስ የጸጥታው ምክር ቤት በአህጉሩ ያለውን ተአማኒነት የሚያረጋግጥ ይሆናል የሚል እምነት አለን። ኢትዮጵያ ባለፉት 4 ዓመታት ውስጥ በማህበራዊ ምጣኔ ሀብትና በዴሞክራሲ ስርዓት ግንባታ ለውጥ ማሳየቷን የተናገሩት ምክትል ጠቅላይ ሚኒስትር ደመቀ መኮንን እንደ ሀገር ህልውናዋን የሚፈታተኑ ችግሮችም እንዳጋጠሟት አብራርተዋል። ከአሸባሪው የህወሓት ቡድን ጋር ያለውን ጦርነት በሰላማዊ መንገድ ለመፍታት መንግስት ሁሌም ቁርጠኛ ነው ብለዋል። በአፍሪካ ህብረት አማካኝነት በሚደረግ የሰላም ድርድር ችግሩን ለመፍታት መንግስት ያለውን ዝግጁነት በመግለጽ The government of Ethiopia has earnestly tried to avoid this conflict. Regrettably, የኢትዮጵያ መንግስት ቀድሞውኑ ግጭቱ እንዳይፈጠር ጥረቶችን ቢያደርግም በሚያሳዝን ሁኔታ የተደረገው ጥረት ውጤት ሊያመጣ አልቻለም። ሆኖም ግን አሁንም ለሰላምና ለእድገት ካለን ከፍተኛ ፍላጎት የተነሳ ግጭቱ በድርድር እንዲፈታ እንፈልጋለን። ስለዚህ በአፍሪካ ህብረት አማካኝነት ለመወያየት ከበቂ በላይ ቁርጠኛ ነን። ከአፍሪካ ህብረት ውጭ የሚደረግ ሌላ አካሄድ ግን ፈጽሞ ተቀባይነት አይኖረውም። በሰብአዊ መብት ሰበብና በጣልቃ ገብነት የሚደረጉ ጥረቶች አዎንታዊ ውጤት አያስገኙም። የታላቁ ህዳሴ ግድብን በተመለከተ ባደረጉት ንግግር ኢትዮጵያ በአፍሪካ ህብረት ማዕቀፍ ስር በሚደረግ የሶስትዮሽ ድርድር ጉልህ ተጽዕኖ በማያደርስና ፍትሐዊ ተጠቃሚነት መርህን መሰረት በማድረግ ልዩነቶችን ለመፍታት አሁንም ጽኑ አቋም አላት ብለዋል ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ ደመቀ መኮንን።
ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ከሩሲያና ከማሊ የውጭ ጉዳይ ሚኒስትሮች ጋር በሁለትዮሽና ዓለም አቀፍ ጉዳዮች ላይ ውይይት አድርገዋል። በኒውዮርክ እየተካሄደ ከሚገኘው 77ኛው የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ጎን ለጎን የኢትዮጵያን ሁለትዮሽና ዘርፈ ብዙ ግንኙነት የሚያጠናክር ውይይት እያካሄዱ ይገኛሉ። አቶ ደመቀ ከሩሲያ ውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ጋር በሁለትዮሽና አካባቢያዊ ጉዳዮች ዙሪያ መክረዋል። በውይይታቸው ላይ ሚኒስትር ሰርጌይ ላቭሮቭ በኢትዮጵያ ጉብኝት ባደረጉበት ወቅት የተደረሱ መግባባቶች ያሉበት ደረጃ ላይ የተነጋገሩ ሲሆን የሁለቱ ሀገራት የጋራ ኮሚሽን ስብሰባ በአጭር ጊዜ ውስጥ እንዲካሄድም ከመግባባት ላይ ደርሰዋል። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ ከማሊ የውጭ ጉዳይ ሚኒስትር አብዶሌ ዲኦፖ ጋር ባደረጉት ውይይት የአፍሪካን ህብረት በማጠናከር የአህጉሪቱን ጥቅም ማስጠበቅ እንደሚገባ መምከራቸውን የውጭ ጉዳይ ሚኒስቴር ቃል አቀባይ ጽህፈት ቤት መረጃ አመላክቷል። የጋሞ ህዝብ ሴትን በማጥናት ለትውልድ ማስተላለፍ ላይ ሊሰራ እንደሚገባ የፌዴሬሽን ምክር ቤት አፈ ጉባኤ አቶ አገኘው ተሻገር ገልጸዋል። የጋሞ ህዝብ ዘመን መለወጫ የመስቀል በዓልም በድምቀት ተከብሯል። ክብሯን ተመልካቾቻችን በዚህ ጉዳይ ላይ ተጨማሪ መረጃ ልታደርሳችሁ ባልደረባችን መሐሌት ታደለ ከአርባ ምንጭ በቀጥታ መስመራችን ላይ ተገኝታለች። መሐሌት እንኳን አደረሰሽ። የበዓሉ ድባብ ምን ይመስላል ብትነግሪን። አመሰግናለሁ ሜሮን። ዮ መስቀላ ብያለሁ በጋሞዎች። ዮ መስቀላ ማለት መስቀል ደግመህናልን ወይም እንኳን አደረሳችሁ ለመስቀል በዓል እንደማለት ነው። ቀደም ሲል አንቺም እንደገለጽሽው የዮ መስቀላ በዓል በጋሞ ህዝብ ዘንድ ዛሬ በአርባ ምንጭ ከተማ በደማቅ ሁኔታ በተለያዩ ስነ ስርዓቶች ተከብሮ አልፏል። ይህ በዓል ዛሬ እጅግ በጣም ደማቅ ነበረ። በርካታ እንግዶች ነበር የተገኙበት። የፌዴሬሽን ምክር ቤት አፈ ጉባኤ አቶ አገኘው ተሻገር፣ የባህልና ስፖርት ሚኒስትሩ አቶ ቀጀላ መርዳሳና ሌሎች ከፍተኛ የመንግስት የስራ ኃላፊዎችን ጨምሮ የተለያዩ ሀገራት አምባሳደሮች፣ የክልሎች ተወካዮችና ጥሪ የተደረገላቸው እንግዶች በቦታው ተገኝተው በዓሉን በጋራ አክብረው ነው ያለፈው። የተለያዩ ስነ ስርዓቶች ነበሩ ዛሬ በዚህ በአርባ ምንጭ ስቴዲየም። የጋሞ አባቶች የምርቃት ስነ ስርዓት ነበረ መሰናዶውን ያስጀመረው። ከዚያ በኋላ የፈረስ ጉግስ ወይም የፈረስ ውድድር ተደርጓል። እንዲሁ ደግሞ በዚህ ዓመት ያገቡ ሴቶች የቁንጅና ውድድር ወይም ውበታቸው የሚለካበት የሶፌ ስነ ስርዓትም እንዲሁ ተከናውኗል። በክልሉ በዚህ በደቡብ ክልል የሚገኙ የተለያዩ ብሔር ብሔረሰብ ተወካዮችም በጋሞ ተገኝተው የባህላዊ ትርኢቶችንም አሳይተዋል። በተለይ ደግሞ በዚህ በጋሞ ዞን ነዋሪ የሆኑ የጋሞ የዘይሴና የግዲቾ ብሔረሰቦች ባህላዊ ትርኢቶችን ሲያቀርቡም ተመልክተናል። እንግዲህ የፌዴሬሽን ምክር ቤት አፈ ጉባኤው አቶ አገኘው ተሻገር የጋሞ ህዝብ የባህሉ እሴቱ እጅግ ያማረ የተዋበ እንደሆነ አንስተው ይህ ደግሞ የሀገር ሽማግሌዎች የእርቅ ስነ ስርዓት የጋሞ ህዝብ ያለው የሰላም ወዳድነቱ ለቀጣይ ትውልድም እንዲተላለፍ ጥናቶች ሊደረጉ እንደሚገባና ባህሉ ተሰንዶ ሊቀመጥ እንደሚገባ በአጽንኦት ሲናገሩም አድምጠናቸዋል። የጋሞ ህዝብ በሀገር ወዳድነቱ የማይደራደር ህዝብ ስለመሆኑም አንስተዋል። በአጠቃላይ በዓሉ እንዴት አለፈ፣ ምን ይመስል ነበር የሚለውን ደግሞ እዚህ አጠገቤ የጋሞ ዞን ዋና አስተዳዳሪ አቶ ብርሃኑ ዘውዴን ጋብዣለሁ። ከእሳቸው ጋር አጠር ያለ ቆይታ አደርጋለሁኝ። አቶ ብርሃኑ እጅግ አድርጌ ነው ማመሰግነው። ዮ መስቀላ እንኳን አደረሰዎት። በድጋሚ ተገናኝተናል ዛሬ። በዓሉ እንዴት አለፈ? እንዴት ነበር የሄደው? በጣም አመሰግናለሁ። እኔም ዮ መስቀላ ብያለሁ። በዓሉ በጣም ጥሩ ነበር። ምናልባት በሁሉም በዞኑ በሁሉም አካባቢዎች በልዩ ድምቀት ይሄ ዮ መስቀላ ይከበራል። ለየት የሚያደርገው እነዚያ በየአካባቢው የሚከበሩ የዮ መስቀላ አከባበሮች እዚህ ደግሞ በጋራ በአደባባይ መጥተው መታየታቸው በጋራ ትርኢት መታየታቸው ነው። ዮ መስቀላ በዓል የብሔሩ ዘመን መለወጫ ብቻ ሳይሆን ሁሉም የሚታረቅበት፣ አብሮነቱን የሚገልጽበት፣ የሚደሰትበት፣ ለቀጣይም ተስፋ የሚያደርግበት ስለሆነ ያንን ወግ በጠበቀ መልኩ እዚህ በጋራ ሁሉም የክብር እንግዶችም ከሀገሪቱ ከፍተኛ የስራ ኃላፊዎች፣ የተለያዩ ሀገራት አምባሳደሮች በተገኙበት ተከብሯል። እንዲህ አይነት ባህሎች በተለይ ለህዝባችን ጋር ያሉ በርካታ እሴቶችን ያቀፉ ናቸው። ክብረ በዓላትም
ያንዳንዱ አካባቢ የራሱ ባህል አለው። እነዚህን መጠበቅ መንከባከብ ማውጣት በጣም ጠቃሚ ነው። ከዚህ ቀደምም ብዙ ጎልቶ ያለውጣ የጋሞ አባቶች የሰላም ተምሳሌትነት ግጭትን የሚፈቱበት በክስተቶች ወጥተዋል። በየማስቀላ ደግሞ የፍቅር የይቅርታ መሆኑን ለመላው ኢትዮጵያ ህዝብም ለማሳየትም ታሳቢ ባደረገ መልክ ሁሉም በዞናችን ውስጥ ያለ ይቅር እንደሚባባል መላው ኢትዮጵያውያንም ይቅር ይቅር ተባብለን በይቅርታ አዲሱን አመት እንድንቀበል በማሰብ በደማቁ ሁኔታ አክብረናል። ቀደም ሲል የሰማሁት አንድ ጉዳይ ደግሞ እርሶም ሲያነሱት እንደነበረው የዱቡሻ ስነ ስርዓት ወይም የጋሞ አባቶች ባህላዊ የእርቅ ስነ ስርዓት የሚከውኑበት መንገድ በዚህ በዩኔስኮ የዓለም የማይዳሰስ ቅርስ ሆኖ እንዲመዘገብ ለማድረግ የተጀመሩ ስራዎች እንዳሉ አንስተዋል። ይህን ማድረግ ፋይዳው ምንድን ነው የሚለውንም አጠር አድርገን ብናነሳ። አመሰግናለሁ። ባህላዊ ተቋማት አሉ በሀገራችን እጅግ ይሄ ዘመናዊ ተቋማት ወይም የመንግስት ተቋማት ለመከወን የሚቸገሯቸውን ስራዎች በብቃት የሚወጡ ከነዚያ ተቋማት ውስጥ የጋሞ ዱቡሻ አንዱ ነው። በብሔረሰቡ ወይም በዞን ውስጥ ያሉ ዱቡሻዎች ስፍራዎች ናቸው፣ የተጠበቁ ስፍራዎች ናቸው። እዚያ ላይ የተለያየ ስነ ስርዓት ይካሄዳል። ስለ ትውልድ ይነገራል፣ ስለ እርቅ፣ ስለ ፍቅር ይነገራል። የተጣላ ይታረቅበታል፣ ስለ መጪው ምክክር ይደረግበታል፣ ስለ ሰላም ይነገርበታል። እንደዚህ አይነት ተቋም ነውና ይህንን አባቶች የሚመሩት ነው፣ ታላላቆች የሚመሩት ነው። ሲወርድ ሲዋረድ ከጥንት ጀምሮ የመጣ ተቋም ነውና እዚያ ላይ መዋሸት ፈጽሞ አይፈቀድም። ምንም አይነት ጥፋት ያጠፋ ሰው ቢኖር ከልብ ለመጨረስ ዱቡሻ ላይ ሳይዋሽ እውነቱን የሚያወጣበት ተቋም ነውና ያንን ተቋም እንደኛ መገንባት ያስፈልጋል። ባለበት ፊዚካል ግንባታው ብቻ ሳይሆን ተቋም ሆኖ ይዘቱን ሳይለቅ ህዝቡ የሚተማመንበት ሆኖ እንዲቀጥል ማስጠበቅ ያስፈልጋል። ተጨማሪ ጥናቶችን በማድረግ ያንን እንዲጎለብት ማድረግ ያስፈልጋል። የቀጣይ ትውልድም ያንን ተቀብሎ እንዲኖረው ማድረግ ያስፈልጋል። ምክንያቱም በጎ ተጽዕኖ ያለው ማህበረሰባችን ላይ፣ ህዝባችን ላይ በጎ ተጽዕኖ ለሰላም፣ ለእርቅ ትልቅ አስተዋጽኦ የሚያደርግ ተቋም እንደመሆኑ፣ ስለዚህ ይህንን የማውጣት ስራ በተለይ ህዝቡ ያውቀዋል። እዚህ ያለው ህዝብ ሌላውም አውቆት እውቅና እንዲሰጠው እንዲጠበቅ ከትውልድ ትውልድ እንዲሸጋገር ማድረግ ነው እና ለጥናትና ምርምር ከሚጠቀሙት ባሻገር ተቋማቱን ለማስቀጠል ስለሆነ ዩኔስኮም የሚመዘግበው ይሄ የጋሞ ዱቡሻም ተመዝግቦ ከትውልድ ትውልድ የተሸጋገረ እንዲሄድ እየሰራን እንገኛለን። እጅግ በጣም ነው የማመሰግነው አቶ ብርሃኑ። መልካም ቀን ይሁንልዎ። እኔም እጅግ አድርጌ አመሰግናለሁ። እግዚአብሔር ይስጥልኝ። እንግዲህ የጋሞ ዞን የዘመን መለወጫና የመስቀል በዓል ኢዮብ መስቀላ በደማቅ ሁኔታ ተከብሮ እንደተጠናቀቀ ተመልክተናል ተመልካቾቻችን። በዓሉ ደግሞ የተጠናቀቀው የደመራ ወይም የጾምፔ ስርዓትን በማከናወን ነበረ። ይህ ነው ለአሁኑ ያለን መረጃ። ሜሮን ማህሌት፣ አንችንም እንግዳሽንም ኢዮብ መስቀላን አስመልክታችሁ ከአርባ ምንጭ ላደረሳችሁ መረጃ ከልብ አመሰግናለሁ። መልካም በዓል ይሁንላችሁ። ውሽንፍር ብርዱ ጭጋጉ ተስፋ ባዘለ ብርሃን ሲሸነፍ በዚያች የመጀመሪያው ቀን በተስፋ በተሞላችው አጠዋት አዲስ የመሆን ጉጉት ትጀምራለች። አዲሱ ዓመት ተነጋግረን ተመካክረን ቤታችንን የምናደምቅበት በጋራ ስኬታችን አዲሱን ዓመት የምናጣጥምበት በላባችን የምንወዛበት በስኬትና በበረከት የምንንበሸበሽበት ያድርግልን። መልካም አዲስ ዓመት። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
የፌዴሬሽን ምክር ቤት አፈ ጉባኤ አቶ አገኘው ተሻገር የጋሞ ህዝብ ሴትን በማጥናት ለትውልድ ማስተላለፍ ላይ ሊሰራ እንደሚገባ ገልጸዋል። የጋሞ ህዝብ ዘመን መለወጫ የመስቀል በዓልም በዛሬው ዕለት በድምቀት ተከብሯል። አባዲ ወይናይ ተጨማሪ ዘገባ አለው። የጋሞ ህዝብ የዘመን መለወጫ በዓል የሆነው የመስቀላ በአርባ ምንጭ ከተማ በድምቀት ተከብሯል። በበዓሉም ከተለያዩ ክልሎች የመጡ ተጋባዥ እንግዶችና የተለያዩ ሀገራት ተወካዮች ተገኝተውበታል። የጋሞ ዞን ዋና አስተዳዳሪ አቶ ብርሃኑ ዘውዴ የመስቀላ በዓል በይቅርታና በምስጋና የሚከበር በዓል መሆኑን ጠቅሰዋል። የመስቀላ ያለ ዕድመ ገደብ፣ ያለ ጾታ ልዩነት ሁሉንም የህብረተሰብ ክፍሎች ከዝግጅት ጀምሮ እስከ ሽኝት የሚያሳትፍ ድንቅ በዓል ነው። የመስቀላ የሚታወቀው በእርቅ፣ በይቅርታ፣ በምስጋና፣ በሰላምና መረጋጋት፣ በመተጋገዝና በመከባበር፣ በወንድማማችነትና በአብሮነት፣ በእረፍትና በተሃድሶ የሚከበር በዓል መሆኑ ሲሆን አዲስ ዘመን በአዲስ ተስፋ ተሞልቶ የምንቀበልበት ክብረ በዓል ነው። የፌዴሬሽን ምክር ቤት አፈ ጉባኤ አቶ አገኘው ተሻገር የጋሞ ህዝብ ይቅርታን የሚያስቀድም አኩሪ ባህል ያለው ህዝብ መሆኑን ጠቅሰዋል። በኢትዮጵያዊነቱ የማይደራደር ቱባ የሆነውን እሴቱን ጠብቆ የዘለቀ በተለይም በሰላምና በአብሮነት ተምሳሌትነቱ ለኢትዮጵያ ህዝብ አርአያ ሆኖ የሚጠቀስ አካባቢ ህዝብ ነው። የጋሞ የአገር ሽማግሌዎች ከጸብ ይልቅ ፍቅርን፣ ከመገፋፋት ይልቅ ይቅርታን ተንበርክካችሁ ያስተማራችሁን አርአያዎቻችን ናችሁና እጅግ በጣም እናከብራችኋለን። የጋሞ የአገር ሽማግሌዎች እየገጠሙን ላሉ ችግሮቻችን ሁሉ መፍትሄው እጃችን ላይ መሆኑን አስገንዝባችሁናል፣ አስተምራችሁናልና የእናንተን ባህልና እሴት በመላ ኢትዮጵያ እንዲሰፋ ማድረግ ይጠበቅብናል። ምሁራን የጋሞ እሴትን በጥልቀት በማጥናት ትውልድ እንዲማርበት መስራት እንደሚያስፈልግም ነው አቶ አገኘሁ የገለጹት። ይህ የጋሞ አባቶች አኩሪ እሴት በጥልቀት ተጠንቶና ተሰንዶ ትውልድ እንዲማርበት ምሁራን ሰፊ ስራ በመስራት የዜግነት ግዴታችሁን እንድትወጡም በዚህ አጋጣሚ አደራ ልላችሁ እፈልጋለሁ። የዮ መስቀላ በዓል በዞኑ ህዝብ ዘንድ የተስፋ፣ የይቅርታ፣ የመደጋገፍ እንዲሁም ዘመኑን በሰላም ላሻገራችሁ ፈጣሪ ምስጋና የምታቀርቡበት ሁሉም በእኩልነት የሚያከብረው በዓል መሆኑን መረዳት ችያለሁ። በበዓሉ ላይ የተገኙት የባህልና ስፖርት ሚኒስትሩ አቶ ቀጀላ መርዳሳ በበኩላቸው ሚኒስቴር መስሪያ ቤቱ መሰል በዓላት ተገቢውን ጥበቃ እንዲያገኙ እንደሚሰራ ገልጸዋል። እንዲህ ባማረ ሁኔታ ህዝብ የራሱን ባህል አደባባይ ወጥቶ የራሱን ጉዳይ ወደ አደባባይ ወስዶ በነፃነት ሲያከብር ከማየት የበለጠ ደስታ የለም። በጣም ደስ ልለን ይገባል። በትግል የተገኘ ሜዳ ነው፣ በትግል የተገኘ ውጤት ስለሆነ ሁላችንም እንኳን ደስ አለን። የወላይታ ህዝብ የዘመን መለወጫ የጊፋታ በዓል የአካባቢው ተወላጆችና ተጋባዥ እንግዶች በተገኙበት በሶዶ ከተማ ተከብሯል። ጊፋታ ካሮጌው ወደ አዲሱ ከጨለማ ወደ ብርሃን የመሸጋገር ውክልና ያለው የአዲስ ዓመት በዓል ነው። በበዓሉ ላይ የደቡብ ክልል ምክትል ርዕሰ መስተዳደርና የከተማ ልማትና ኮንስትራክሽን ቢሮ ኃላፊ አቶ ተስፋዬ ይገዙ፣ የሲዳማ ክልል ርዕሰ መስተዳደር ደስታ ሊዳሞ እንደዚሁም የፌዴራልና የክልል የስራ ኃላፊዎችን ጨምሮ ከኦሮሚያ ከሲዳማና ሌሎች ከዞኑ ጋር የሚጎራበቱ አካባቢዎች የህብረተሰብ ተወካዮች ጋር በተገኙበት ተከብሯል። Never experienced.
experience anything like this anywhere else in the world. ስጠብቀው ይሄንን እምነት ይሄንን ባህል ይሄንን ስርዓት ስጠብቀው ሌላ ሰው ማየት ጀምር ሰላም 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 እምዜ ሳይቆ ሰላም እምዜ ሳይቆ ሰላም እምዜ Everybody should come and visit the country. That makes Ethiopia unique. ይህ የኢትዮጵያ ቴሌቪዥን ነው። በአዲስ አበባ ለመስቀል ደመራ በዓል ተጠባቂ ዝግጅት ከሚያደርጉ አድባራት መካከል የደብረ ጽጌ ቅዱስ ዑራኤል ቤተክርስቲያን አንዱ ነው። በተለይ ደግሞ ንግስት ለኒ መስቀሉን ከተቀበረበት አስቆፍራ ያስወጣችበትን ትዕይንት በመስቀል አደባባይ ከመቅረባቸው በፊት ምን ምን ዝግጅቶች ያደርጋሉ ስንል ተመልክተናል። ተጨማሪ ዘገባ አለን፣ አብረን እንከታተል። የመስቀል ደመራ በዓልን ምክንያት በማድረግ በአዲስ አበባ የተለያዩ አድባራት የሚገኙ የሰንበት ትምህርት ቤት ተማሪዎች በዝግጅት ላይ ይገኛሉ። ክብራን ተመልካቾቻችን፣ አሁንም የሚገኘው በደብረ ጽጌ ቅዱስ ዑራኤል ቤተክርስቲያን ነው። የ2015 በተመረጠ የመስቀል ደመራ በዓል ዝግጅት ለማድረግ የሰንበት ትምህርት ቤት ተማሪዎች በመተመለከቱት መልኩ ልዩ ዝግጅት ያደረጉ ይገኛሉ። የደብረ ጽጌ ቅዱስ ዑራኤል ቤተክርስቲያን የሰንበት ትምህርት ቤት ተማሪዎች በየአመቱ ተጠባቂ የሆነውን ንግስት ለኒ የጸመስቀሉን አስቆፍራ ያወጣችበትን ምስጢር የሚያሳይ ትዕይንት በመኪና ላይ በመሆን በመስቀል አደባባይ የበዓሉን አከባበርና ትርጉም ለበዓሉ ታዳሚዎች ያሳያሉ። ታዲያ ለዚህ ዝግጅት የሚውለው መኪና ከበዓሉ አንድ ሳምንት ቀደም ብሎ በመን አይነት መልኩ እንደሚዘጋጅ ከነትርጓሜው ኢንጂነር ነብዩ ሙልጌታ እንዲያስቀኝናል። የተፈራ ያለው ሰንበት ትምህርት ቤቱ በተለያየ ጊዜ የተለያዩ ስራዎችን ይሰራል። በዘንድሮ አመት ደግሞ የላሊበላን ውቅር አብያተ ክርስቲያናት ለማሳየት የሚያስችል አንድ ስራ ለመስራት ነው የተፈለገው። ስለዚህ ከዚህ በፊት መርከብ ነበር የተሰራው፣ የኖህ መርከብ ነበር የተሰራው። ዘንድሮ ደግሞ የላሊበላን አብያተ ክርስቲያናት አደጋ ላይም ስለሆኑ ለነሱ ፕራዮሪቲ ለመስጠት ሙሉ የምታዩን የጋቢና ቅርጽ እንዳለ የላሊበላ ቅርጽ አድርገን ለመስራት ነው የሞከርነው። ስለዚህ አሁን እዚህ ጋር ምናየው አሁን ልጆቹ የሰሩት ምናየው ነገር ሙሉ ላሊበላ ይሆናል ማለት ነው። ስለዚህ ይሄ በፊት ለፊት በኩል ያለው ሙሉን የጋቢና ቅርጽ ያለው የላሊበላ ነው የሚሆነው ማለት ነው። ስለዚህ ሙሉ ሲያልቅ አሁን ምናየው የላሊበላና ቤተክርስቲያናት የሚወክል ነገር ነው የሚሆነው። ከዛ ቀጥሎ ምንጊዜም የሚደረገው ይሄ ቅዱስ ፓትርያርኩ በሚቀመጡበት እይታ በኩል ነው የሚሆነው። የንግስት ሌኒን ሙሉ ታሪክ የሚያሳይ ነው የሚሆነው። ንግስት ሌኒ ወደ ተራራው ስታመለክት፣ ከዛም በኋላ ደመራ ስታስደምር፣ ደመራውን አስደምራ ደግሞ መስቀሉን አስቆፍራ ታስወጣ የሚያሳይ ታሪክ ነው የሚሆነው። ከዛም በኋላ ደግሞ መስቀሉ ግማደ መስቀሉ ወደ ሀገራችን መምጣቱን እንዲሁም በግሸን ደብረ ከርቤ ማረፉን የሚያሳይ ሙሉ ታሪክ ነው የሚሆነው ማለት ነው። ይሄ በዚህ በኩል ያለው ስዕል ምንጊዜም በየአመቱ እሱም ቦታ ይሄን ቦታ በዛ መልኩ ነው የምንሸፍነው። ከዚህ ቀጥሎ ሌላ ትልቅ አንድ መስቀል ይኖራል እዚህ በኩል የምናደርገው። ስለዚህ ምንጊዜም የሚሳሉ ስዕሎችና የሚሰራው ስራ በተቻለ መጠን ጊዜን ሁኔታን ያገናዘቡ ነገሮች ናቸው የሚሆኑት። ስለዚህ በዘራ በኩል የሚሳሉ ስዕሎች ሁሉም በየአመቱ የተለያዩ ስዕሎች ናቸው። ባለሙያ ነው የሚስላቸው። በየአመቱ የተለያዩ ስዕሎች ናቸው የምናደርጋቸው ማለት ነው። የመጡት ሰንበት ተማሪዎች ትርኢቱን አሁን ያነገርኩሽን ስዕል የስዕል ታሪክ በትወና በዲያሎግ የሚሰሩ ልጆች ናቸው የሚሆኑት። ስለዚህ በየአመቱ የተለያየ ሰው እየተመደበ አሁን በኋላ ሬርስ ያደርጉ የምታያቸው ልጆች ንግስት፣ ንጉስ፣ ኪራቆስ የተለያዩ ሰዎች ይኖራሉ። ስለዚህ ካራክተራቸውን ወክለው ቲያትር ቀጥታ መስቀል አደባባይ የሚያሳዩትን ቲያትር ሪሄርስ ያደርጋሉ። ከዛም በኋላ እዚህ ቦታ ላይ ቁጭ ብለው ቲያትሩ የሚሰሩት ማለት ነው። ስለዚህ መጀመሪያ መኪና ይዘጋጅላቸዋል። ፓራራሊ ደግሞ ልጆቹ ሪሄርሱን እየሰሩ ቀን በቀን ያን ነገር ተለማምደው ሲጨርሱ
16 ልክ ከደመራ በዓሉ በፊት የመጨረሻ ፕሮግራም ምን ጊዜ ነው ያለው ፕሮግራሙን አሳይተው እንደጨረሱ ቀጥታ መስቀሉ ከወጣ በኋላ ቅድስት አፍራሚክ ተነስተው ደመራውን ይለኩሳሉ ማለት ነው። እሺ በዚህ በኩል ደግሞ ቀድም እንዳልነው የንግስት ሌኒ ታሪክ በጀርባው በኩል ይሳላ አሁን በሱ በተቃራኒ በኩል ደግሞ የሚሳለው የመጀመሪያው የስለ ስቅለቱ ስዕል የቅዱስ ዑራኤል ጽዋውን ሲቀዳ የሚያሳይ ይኖራል። ከዛ ቀጥሎ አው መንፈስ ቅዱስን እዚህ ጋር ይሳልና ከስር አቤተ ክርስቲያን አንድ ቤተ ክርስቲያን ይሳላል። ከዛ ደግሞ በግራና በቀኝ በኩል ምእመናን እንዲሁም ጳጳሳት ቤተ ክርስቲያን የሚጠብቁት እነሱ ስለሆኑ ምእመናንና ጳጳሳት ይኖራሉ። ይህንን ሙሉ አንድ ወጥ የሆነ ስዕል ይኖራል ማለት ነው እዚህ ጋር። ስለዚህ በዚህ በኩል ያሉት ስዕሎች ሁለት ናቸው። በዚህ በኩል አው መንፈስ ቅዱስ ቤተ ክርስቲያን ይጠብቃል። ቤተ ክርስቲያን ደግሞ ከቤተ ክርስቲያን ስር ደግሞ ምእመናንና አገልጋዮች አሉ የሚለውን በዚህ እኛው በኩል ያሳያል። ከዛ ቀጥሎ ደግሞ የስነ ስቅለቱን የሚያሳይ ስዕል ይኖራል ማለት ነው። የሰንበት ትምህርት ቤት ተማሪዎቹ የወረብና የመዝሙር ጥናታቸውን ከበዓሉ ቀደም ብለው በህፃናትና አዋቂ መደብ በመሆን ልምምድ ያደርጋሉ። በተመሳሳይም በመንበረ ጸባኦት ቅድስት ሥላሴ ካቴድራልም ለመስቀል በዓል ዝግጅት ከ500 በላይ የሆኑ ሊቃውንተ ቤተ ክርስቲያን በመንበረ ፓትርያርክ ጽርሐ ተዋሕዶ አዳራሽ ልምምድ እያደረጉ ነው። ተጨማሪ ዘገባ አለን። በመንበረ ጸባኦት ቅድስት ሥላሴ ካቴድራል ለመስቀል በዓል ዝግጅት በአዲስ አበባ ከ264 የተለያዩ አድባራትና ገዳማት የተውጣጡ ከ500 በላይ የሆኑ ሊቃውንተ ቤተ ክርስቲያን ከነሐሴ 25 ቀን ጀምሮ በመንበረ ፓትርያርክ ጽርሐ ተዋሕዶ አዳራሽ ልምምድ እያደረጉ ነው። በማህደረ ስብሐት ቅድስት ልደታ ለማርያም ወደብረ መድኃኒት መምህር የሆኑት መምህር ደሳለኝ አላምራው የሊቃውንቱ ያሬዳዊ ዝማሬ ከመስቀል በዓሉ ጋር ያለውን ትርጉም ገልጸውልናል። አንጸረ ሰገ እንዲህ ብለው በዜማ ካዜሙ በኋላ ይህንን ያው በቤተ ክርስቲያን ወይም በቅዱስ ያሬድ የተባህል መሰረት በዝማሜ ደግሞ ያስሙታል ማለት ነው። እንግዲህ የዚህ ኃይለ ቃል ትርጓሜ መጀመሪያ የኃይለ ቃሉ ተናጋሪ ታላቁ ሊቅ ቅዱስ ያሬድ ነው። ኢትዮጵያው ሊቅ ቅዱስ ያሬድ ነው። ሃሌሉያ ለአብ፣ ሃሌሉያ ለወልድ፣ ሃሌሉያ ለመንፈስ ቅዱስ አረጋዊ አንጋ ገይሰ በዚ ዘስሙ ኪራኮስ ዘይጣን አንጸረ ሰገደ ጢስ በጎልጎታ ዘደፈኑ አይሁድ ዮም ተረቀጸ መስቀል። ሃሌሉያ ለአብ፣ ለአብ ምስጋና ይገባዋል። ሃሌሉያ ለወልድ፣ ለወልድም ምስጋና ይገባዋል። ሃሌሉያ ለመንፈስ ቅዱስ፣ ለመንፈስ ቅዱስም ምስጋና ይገባዋል እያል እናመሰግናለን። የዘንድሮ አሳዳሪ ወይም ተረኛ ደብር የሆነው መካነ ሕያዋን ቅዱስ ገብርኤል ካቴድራል መሆኑንም ተናግረዋል። ያው በእለቱ የተመደቡ ሊቃውንቱ አሉ። እነዚህም የመካነ ሕያዋን ጎፋ ቅዱስ ገብርኤል የዕለቱ በዓል መደበኛ አቅራቢዎች ናቸው እና በእነሱ ሊቃውንት ወረቡ ይሰማል ማለት ነው። ሲያሰሙም እንዲህ ብለው ያሰማሉ። አረጋዊ የመስቀል ደመራ በዓል መስከረም 16 በመላው ኢትዮጵያ በተለያዩ ዝግጅቶች በድምቀት ይከበራል። ክቡራን ተመልካቾቻችን፣ ከጸጥታና ደህንነት የጋራ ግብረ ኃይል የተሰጠ መግለጫ አለ፣ ወደ እናንተ እናደርሳለን። በቅድሚያ የጸጥታና ደህንነት የጋራ ግብረ ኃይል ለመላው ሕዝበ ክርስቲያን እንኳን ለ2015 ዓ.ም
የመስቀል ደመራ በዓል በሰላም አደረሳችሁ አደረሰን ይላል። በሀገራችን በየአመቱ የሚከበረው የመስቀል ደመራ በዓል ኢትዮጵያ ባለም አቀፍ ደረጃ በዩኔስኮ ካስመዘገበቻቸው ከማይዳሰሱ ቅርሶች ውስጥ አንደኛውና ታላቅ በዓል መሆኑ ይታወቃል። በዓሉ በመላው ሀገራችን በድምቀት የሚከበር ሃይማኖታዊ በዓል ከመሆኑ በላይ የቱሪስት መስህብ በመሆን የሀገራችንን መልካም ገጽታ በመገንባት ረገድ ጉልህ ድርሻ እየተጫወተ ይገኛል። በመስቀል ደመራ በዓል ላይ መላው ህዝበ ክርስቲያን በተለይ ደግሞ የእምነቱ ተከታዮች እምነታቸውን በነጻነት በአደባባይ ወጥተው በጋራ የሚያከብሩበት፣ የእርስ በርስ ግንኙነታቸውን የበለጠ የሚያጠናክሩበት፣ መንፈሳዊ ሴቶቻቸውን የሚያዳብሩበት፣ ተቻችለውና ተከባብረው በጋራ መኖርን ለመላው የዓለም ህዝቦች ምሳሌ ሆነው የሚታዩበት ታላቅ በዓል ነው። በመሆኑም የጸጥታና ደህንነት የጋራ ግብረ ኃይል የመስቀል ደመራ በዓል በሰላም ተጀምሮ በሰላም እንዲጠናቀቅ ከኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን የሃይማኖት አባቶች ጋር ውይይት ያካሄደ ሲሆን ቤተክርስቲያኗን በመወከል በውይይቱ ላይ የተገኙት የኢትዮጵያ ኦርቶዶክስ ተዋህዶ ዋና ስራ አስኪያጅና የባህር ዳር ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ አብርሃም ቤተክርስቲያኗ የ2015 ዓመተ ምህረት የመስቀል ደመራ በዓልን ለማክበር ከወቅታዊ ሁኔታ አንጻር እጅግ ጥንቃቄ በማድረግ በዓሉ በሰላም እንዲጠናቀቅ የሚያስችል ቅድመ ዝግጅት ማድረጓን ገልጸዋል። ግብረ ኃይሉ ከቤተክርስቲያኗ ስርዓት ውጪ የበዓሉን ድባብ ለማደብዘዝና ክብሯን ለመንካት በሚንቀሳቀሱ ግለሰቦችና ቡድኖች ላይ አስፈላጊውን ህጋዊ እርምጃ በመውሰድ ስርዓት እንዲያስይዙ የሃይማኖት አባቶች ጠይቀዋል። ግብረ ኃይሉም በዓሉ በሰላም እንዲከበር ከሃይማኖት አባቶችና ከህዝበ ክርስቲያኑ ጋር ተቀናጅቶ ለመስራት ያለውን ቁርጠኝነትና ዝግጁነት ለሃይማኖት አባቶቹ ገልጿል። ሆኖም የሀገራችንን ሰላምና መረጋጋት የማይፈልገው የህወሓት የሽብር ቡድን ለሶስተኛ ጊዜ የከፈተብንን ጦርነት ተከትሎ የንጹሃንን ህይወት መቅጠፍ የለመደው የኦነግ ሸኔ የሽብር ቡድን ሰሞኑን በሆሮ ጉድሩ ወለጋ ይህንኑ እኩይ ተግባሩን ቀጥሎበታል። የአልሸባብ የሽብር ቡድን እንዲሁም ሌሎች ጸረ ሰላም ኃይሎች ባገኙት አጋጣሚ ሁሉ የሽብር አደጋ ለማድረስ ጥረት እያደረጉ መሆኑንና በዓሉ በሰላም እንዳይጠናቀቅ የተለያዩ የግል አጀንዳዎችን አንግበው የበዓሉን ስነ ስርዓት ለማወክ የተዘጋጁ ኃይሎችም እንዳሉ ግብረ ኃይሉ ደርሶበታል። በመላው ሀገራችን በዓሉ በሰላም እንዲጠናቀቅ የጸጥታና ደህንነት የጋራ ግብረ ኃይል ከህብረተሰቡ ጋር በመቀናጀት በቂ ዝግጅት በማድረግ ስምሪት ወስዶ እየሰራ እንደሚገኝና በሽብር ኃይሎች ላይ እየወሰደ ያለውን ጠንካራ እርምጃም አጠናክሮ ይቀጥላል። ስለሆነም በሃይማኖት ሽፋን የፖለቲካ አጀንዳዎችን ማራገብና ማንጸባረቅ ተገቢ እንዳልሆነ ሁሉም ተገንዝቦ ከበዓሉ ስነ ስርዓት ውጪ ግጭት ቀስቃሽ ጽሁፎችና ማንኛውንም ህውከት ቀስቃሽ ነገሮች በማንኛውም ሁኔታ በዓሉ ወደሚከበርበት ቦታ ይዞ መምጣት በጥብቅ የተከለከለ መሆኑን ግብረ ኃይሉ የገለጸ፣ ይህንን ክልከላ ተላልፎ የበዓሉን ድባብ ለማደብዘዝ በሚንቀሳቀሱ አካላት ላይ ጥብቅ ህጋዊ እርምጃ የሚወስድ መሆኑን ከወዲሁ ያሳውቃል። በተጨማሪም የመስቀል ደመራ በዓል ከሚፈቀደው ስነ ስርዓት ውጪ በበዓሉ ድባብ ላይ አሉታዊ ተጽዕኖ ለመፍጠር የሚደረግ ማንኛውም ህገወጥ እንቅስቃሴ የህዝቡን ሰላምና ደህንነት አደጋ ላይ የሚጥል ስለሆነ የሃይማኖት አባቶች፣ የየደብሩ አስተዳደሮች፣ በዓሉን በኮሚቴነት የምታስተባብሩና የምትመሩ አካላት፣ ህዝበ ክርስቲያን እንዲሁም የሀገራችን ወጣቶች ከጸጥታ አካላት የሚሰጠውን መመሪያ ከግምት ውስጥ በማስገባት በዓሉ በሰላም ተጀምሮ በሰላም እንዲጠናቀቅ አስፈላጊውን ትብብርና ድጋፍ እንድታደርጉ ግብረ ኃይሉ ጥሪውን ያቀርባል። የበዓሉ ታዳሚዎች የበዓሉን ስነ ስርዓት የሚያውክ የተለየ እንቅስቃሴ ስትመለከቱ በአቅራቢያችሁ ለሚገኙ የጸጥታ አካላት መረጃ በመስጠት የተለመደ ትብብራችሁን አጠናክራችሁ እንድትቀጥሉ የጸጥታና ደህንነት የጋራ ግብረ ኃይል ጥሪውን እያስተላለፈ ለመላው የክርስትና እምነት ተከታዮች በሙሉ በድጋሚ በዓሉ የሰላም፣ የፍቅር፣ የአንድነትና የደስታ እንዲሆንላችሁ ይመኛል። መልካም በዓል። እንቀጥላለን ተመልካቾቻችን። የደመራና የመስቀል በዓላት በሰላም እንዲከበሩ አስፈላጊውን ቅድመ ዝግጅት አጠናቆ ወደ ስራ መግባቱን የአዲስ አበባ ፖሊስ አስታውቋል። በመስቀል አደባባይ የሚካሄደውን ደመራ የመለኮስ ስነ ስርዓት ተጀምሮ እስኪጠናቀቅ አሽከርካሪዎች ሌሎች አማራጭ መንገዶችን እንዲጠቀሙም ተጠቁሟል። በመስቀል አደባባይ የሚካሄደውን የደመራ በዓል የመለኮስ ስነ ስርዓት ተጀምሮ እስኪጠናቀቅ ድረስም
የትራፊክ መጨናነቅ እንዳይፈጠር ከመገናኛ ወደ መስቀል አደባባይ እንዲሁም ከኤድና ሞል በአትላስ ወደ ካዛንቺስ የሚወስደው መንገድ ኡራኤል አደባባይ፣ ከጎተራ ወደ መስቀል አደባባይ የሚወስደው መንገድ አጎና ሲኒማ፣ ከጎፋ በአዲሱ መንገድ ወደ ለጋሃር ለሚመጡ ቂርቆስ ቤተክርስቲያን መስቀለኛ ላይ፣ ከቡልጋሪያ በሜክሲኮ አደባባይ ወደ ለጋሃር የሚሄዱ ጠማማ ፎቅ አካባቢ፣ ከሳር ቤት ወደ ሜክሲኮ አደባባይ እንዲሁም ከጦር ኃይሎች በልደታ ከፍተኛ ፍርድ ቤት ወደ ለጋሃር የሚወስደው ሜክሲኮ አደባባይ፣ ከተክለ ሃይማኖት በጎማ ቁጠባ ወደ ለጋሃር ሰንጋ ተራ 460 ኮንዶሚኒየም አካባቢ፣ ከጌጃ ሰፈር አምስተኛ ፖሊስ ጣቢያ የሚሄዱ አሽከርካሪዎች ጎማ ቁጠባም፣ ከመርካቶ በተክለ ሃይማኖት ጥቁር አንበሳ ሆስፒታል ሜትሮሎጂ በር ላይ፣ ከራስ ቲያትር በጎላ ሚካኤል ውስጥ ለውስጥ ጎላ ሚካኤል መስቀለኛ፣ ከተክለ ሃይማኖት ጥቁር አንበሳ ኢሚግሬሽን ጥቁር አንበሳ ሼል፣ ከፒያሳ በቸርችል ጎዳና ለጋሃር ቴዎድሮስ አደባባይ፣ በአሮጌው ቄራ ፍልውሃ ንግድ ማተሚያ ቤት፣ ከካዛንቺስ ወደ ሂልተን ከካዛንቺስ ቶታል፣ ከአዋሬ በካዛንቺስ ወደ ፍልውሃ የሚወስደው መንገድ የቀድሞ ስድስተኛ ፖሊስ መታጠፊያ ላይ ከቀኑ 5 ሰዓት ጀምሮ ዝግጅቱ እስከሚጠናቀቅ ለተሽከርካሪዎች ዝግ እንደሚደረጉ ህብረተሰቡ አውቆ አማራጭ መንገዶችን እንዲጠቀምና በተገለጹ መንገዶች ላይ ለአጭርም ሆነ ለረጅም ሰዓት ተሽከርካሪ አቁሞ መሄድ ፍጹም ክልክል መሆኑን የአዲስ አበባ ፖሊስ አስታውቋል። በመጨረሻም የውጭ ዜና ወደ ጣሊያን። የጣሊያን የምክር ቤት ምርጫ ተጀምሯል። 51 ሚሊዮን ጣሊያናውያን የሀገሪቱን የታችኛውን ምክር ቤት